بسم الله الحمد لله والصلاة والسلام على رسول الله كمتو حديث سبع سمنتنياون إن ملكة تالن عن ابن عمر رضي الله عنهما كعبد الله بن عمر رضي الله عنهما عند تزقبوا قال انديه لعلو قال رسول الله صلى الله عليه وسلم يا الله سبحانه وتعالى ملك تنيا انديه بلو عللونال كل مسكر أسكاري يهون نجر بمول خمر خمر يبالال وكل مسكر أسكاري يهون نجر بمول حرام حرام نو ارم نو كل كل نو يلالو رواه مسلم مسلم يزقبو حديثنا كزي حديث وزو نجرو تشنمارا لن عندن يو الله سبحانه وتعالى ከሚበሉም ይሁን ከሚጠጡ ነገሮች የፈቀደልን ብዙ ሆኖ ሳለ የከለከለን ግን ጥቂቱን ነው። ስለዚህ በተፈቀደልን ብዙ መብሎችና መጠጦች መዝናናት መደሰት አላህን ማመስገን ይጠበቅብናል። እንዲሁም አላህ ከከለከለን ጥቂት የሚበሉና ጥቂት የሚጠጡ ነገሮች መቆጠብ ይኖርብናል ወንድሞች እህቶች። ይሄ አላህ Subhanahu Wa Ta'ala ለኛ የፈተነን ፍትና ነው ኢብቲላእ ነው። ይሄን አትብሉ ይሄን ብሉ ይሄን አትጠጡ ይሄን ጠጡ ብሎ ሲለን ምን ያህል ለአላህ መመሪያ ታዛዦች ትሆናላችሁ ወይስ አመጸኞች ናችሁ የሚለውን አላህ ሊፈትነን ነውና ታዛዥነታችንን ልንገልጽ ይገባል። አላህ የከለከለንን በመከልከል جزاكم الله خيرا እንዲሁም አላህ Subhanahu Wa Ta'ala የከለከለ ነገር በሙሉ ለኛ የማይበጅ ስለሆነ ነው። አስካሪ መጠጥ በሙሉ ለጤንነት መርዝ ነው የጤና ጠንቅ ነው። ልብ በሉ ያ جماعه الخير የአስካሪ መጠጥ ማስታወቂያዎችን አንዳንዴ ስንሰማ ወይም ስናነብ ከ18 አመት በታች ለሆነ የተከለከለ ይላሉ። ጎጂነቱን እየተናገሩ ነው። ሌሎችን ብዙ ነገሮች ጎጂነታቸው የተነገረ ግን ይመረታሉ ገበያ ላይ ይቀርባሉ ጉድ ያስብላል። የሰው ልጅ ጎጂውን ነገር ያመረተ ራሱን ይጎዳን ያለው ግን አላህ Subhanahu Wa Ta'ala ጎጂ ከሆኑ ነገሮች በሙሉ እንድንርቅ እርም አድርጓልና ምን ከለከለ አላህ አድርገን። ታዲያ አላህ Subhanahu Wa Ta'ala አስካ ነብይ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው አስካሪ ነገር በሙሉ ኸምር ነው ብሏል። ኸምር የሚባለው የሚጠመቀው ወይም ብዙ ጊዜ ሰዎች በሚያውቁት ወይም ከተምር ወይም ከወይን ወይም ከተለያዩ ገብስም ይሁን ከተለያዩ ማቴሪያሎች ተጠምቆ የሚቀርበውና በማስከሩ የሚታወቀው ነገር ብቻ አይደለም ኸምር የሚባለው። ማንኛውም ይሁን አስካሪ ከሆነ ኸምር ተብሎ ይጠራል። ማንኛውም ነገር ካሰከረ ኸምር ይባል ኩሉ ሙስኪሪን خمرون قالوا النبي صلى الله عليه وسلم يا سكر نجر بمولو خمر تبلو يتقرى لالو خمر مالت عقلن سلم يقيرنو عمرون سلم يشفنو خمر ميل صيام يتسطو سلازي وندموچ هتوچ يتلايو ميتانيكو ميبلو ميتتو ميشتتو وزتم يهن عمرون اسك قيرو درس عمرون اسك ابلاشونا نو اب نورمال መጥፎ አይነት ወይም ያልተለመደ አይነት አእምሮአችን ላይ ካመጡብን ያ ነገር ኸምር ይባላል። ስሙ ኸምር ይባላል። ለምን በማስከሩ ብቻ ኸምር ይባላል። ከዚህ ቀደም ኸምር በሚባል ባይታወቅም በማስከሩ አእምሮን በመቀየሩ ብቻ ኸምር የሚል ስያሜ አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ላይ ተቆርኩት አንዳንድ ሰዎች ኸምር የሚል ነገር እስኪ አንዳንድ የሚታኘኩ ነገሮችን ሚላመጡ ነገሮችን እየተጠቀሙ አእምሮአችሁን የሚቀይሩ አእምሮን የሚያበላሽ ሆኖ ሳለ ኸምር አስካሪ ናቸውና ተጠንቀቁ ሲባሉ እስኪ ይሄ ነገር ኸምር መሆኑን አምጣ መረጃ አላሉ። አዎ አለ መረጃ። የመረጃ ምንድነው? ኩሉ ሙስኪሪን ሐራምን ሙስሊም በዘገበው ሐዲስ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ያሰከረ ነገር ሁሉ ኸምር ይባላል፣ ያሰከረ ነገር በሙሉ ሐራም ነው ክልክል ነው ይላሉና ካስካሪ መጠጥ በሙሉ ምንቆጠብ አላህ አድርገን። አስካሪ መጠጥ ጠጪውን ብቻ አይደለም የሚጎዳው ሱብሃንአላህ። አስካሪ መጠጥ
ሻጩም ተጠያቂ ነው፣ ጠጩም ተጠያቂ ነው፣ ደላላውም ተጠያቂ ነው። ለአስካሪ መጠጦች ግብአት የሆኑ ጥሬ ምርት የሚያቀርቡ አካላቶች ሁሉ ተጠያቂዎች ናቸው። ኸምር ኡሙል ኸባኢስ የወንጀሎች ሁሉ እናት ነውና ከኸምር ልንቆጠብ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በፍጹም ለኡመታቸው ኸምርን በፍጹም እርም ያደረጉ የኔ ኡመት ኸምር አይጠጣም ብሎ የጠቀሱት ስለሆነ እባካቸው ወንድሞች እህቶች፣ በተለይ ወጣቶች፣ በተለይ ከኸምር ጠጪ ጓደኞች ጋር ምትውሉ ምታድሩ እባካችሁ ተጠንቀቁ። ለአላህ ታዛዥ እንሁን፣ ለነፍስያችን ታዛዥ አንሁን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሳሕቢህ።